እሺ ጥያቄ ካለ አሁን እንጠያይቅና ከዛ ወደ ዋሊያ ቢራ እንላለን። Any questions? እሺ በጣም ደስ ብሎኛል ጠይቀ ስለቻልኩ ማለት ነው። አይንስታይን ነው ዘይ መጣውናምና ግን የሙዚቃ ግጥም ብዙ ጊዜ ሲምፕል እንዲሆን ማለት ይተበቃል። ሶ ትልልቅ ከታሚሽ ምናምን ነገር የሙዚቃ ግጥም ደግሞ አይችልም ተብሎ ወይ ደግሞ ሲምፕል ማድረግ በጣም ስለሚከብዳቸው የተለየ ስታይል ነውና ሌሎች በጣም ይሻቸው ሙዚቃ ስታይል ማለት ነው። ሶ አንተ ግን ጨራሽ አወሳሰብከው ማለት ነው። ቆይ ብለን ሰምተን ነው ሚጋባን ወይም ደግሞ አልገባንም። ለምሳሌ ቀና ልብስ ታብራራ አሁን ባለቱ ማለት ነው ግዴታ ግጥም አጻጻፍ ላይ እንደዚህ አይነት ኮሜንት ደርሶሃል ወይ ለማቅለል ምናምን። ሁለተኛው ጥያቄ ደግሞ ስታይል ተመሳሳይነት በየሙዚቃዎቹ ተደጋገመ የሚል ነገር ነበር ከ አይ ቲንክ ምንድነው ፊቸሪንግ የሰራው ከንትራ ጋር ዮሐን ጋር የሰራው ጋር ሲታይ ከዚህ ጋር ካለፈው የነበሩ ሙዚቃዎች ጋር ስታይሉ ተመሳሳይ ነው። ካስማሳ አንድ ብቻ ነው ወይ ሊሆን ነው ወይ የሚል ጥያቄዎች ነበሩና እዚህኛው አልበም ላይ ትንሽ ነው እየሰማ ነው በጫጫታ ውስጥ የስታይል ተመሳሳይነት ችግር ይሆናል ወይስ በዚህ ልቀጥል ነው ያሰብከው የሚል just what to take a chance thank you እንግዲህ ቀላል ይሆን እንደዚህ አስቤ አላውቅም። መጀመሪያ ጊዜ አሁን አንተ ስትለኝ ነው የሚያሰብኩት። እኔ ልል የምፈልገው ነገር አለ ከኔ መምጣት አለበት ብዬ ማስበው ሀሳብ ሊሆን ይችላል። ከተናገርኩት በኋላ ብቻዬን እንዳልሆንኩኝ ለመረዳት ነው እዚህ አይነትን ሀሳቦች መግለጽ እፈልጋለሁ። አንድን ሀሳብ ለመግለጽ መጀመሪያ ስሜቱ ሊሰማ ይገባል። ከተሰማህ በኋላ ምን እንደተሰማ ካወቅህ በኋላ ያ የተሰማህን ስሜት ነው ለሰው መታጋራው ማለት ነው። መጀመሪያ የሚሰማኝን ስሜት ማወቅ አለብኝ ለመጻፍ ከመነሳቴ በፊት መጀመሪያ ማለት ነው። ስለዚህ ስሜቶቹ የተሰሙ ስሜቶች የሚገለጹት በእንደዚህ አይነት ቃል ብቻ ስለሆነ ከስሜቱ አንጻር ያንን አደርገው ማለት ነው። እዛ ውጪ ሙዚቃዎችን ስትሰማቸው በየጊዜው ደጋግመህ በምትሰማቸው ጊዜ የተለያየ ትርጉም ልታገኝ ትችላለህ። የተለያየ የህይወት ሁኔታ ላይ ሆነ ሙዚቃውን ስታደምጠው የተለያየ አረዳድ ሊኖር ይችላል። ስለዚህ አንዴ ብቻ ሰምተው ያን ነገር ሰምተዋል ያን ዘፈን ሰምቼዋለሁ አውቀዋለሁ ብለህ ታልፈው አይደለም። ዘፈን ሙዚቃ ነው፣ አብሮ ሚኖር ነገር ነው ብዬ ነው ማስብ። ስለዚህ ካስማሳ አንድ ነው ወይ የሚለው ጥያቄ አንድ ነው። እኔ ካለኝ ባህሪ አልበጣም ባለኝ ባህሪ ነው መጫወተው ማለት ነው። ግን እነዚህ አሁን ያስፈልጉናል ብዬ ያስባቸው ሀሳብ ነው የገለጽኩት። በጣም ዘብረት አሁን በእነዚህ ጉዳዮች ብንወያይ ነገ የተሻለ ነገር እናወራለን እንዳልከው ቀለል ቀለል ያለ ነገር እንጫወታለን። አሁን ቀላል ጊዜ አይደለም ገብቷል። እኔ መደነስም አልፈልግም ለዛ መደነስ ባለ ብቻ ለምሳሌ ወይ ሳርግ ነው እንዲህ ነው ትላለ። ይህ ሙዚቃ እና ደግሞ በዛ ላይ ጥበብ ነው። አንድ ብቻ ሰው የለው ማለት ነው ብዙ አይነት ጥቅም ይሰጣል። በብዙ አይነት መንገድ ማየት መቻል ጥሩ ነው። መወያየት ደግሞ ጥሩ። አንተስ እንዴት አየኸው? አንቺስ እንዴት አየሽው? የምትል ጊዜ ከእኔና ከአንተ ውጭ ሌሎች ሶስት አራት የተለያዩ ሀሳቦች ይነሱ። ስራው ሰው ደግሞ ብዙ ሁኔታ ይሆናል ማለት ነው። አንጻር ከዛ አንጻር ሀሳብ ላንተም ለካስማሳ ኒው ዳይሬክተርስ አዝ ሆል ሳይክስ ጥያቄ መጀመሪያ ማለዳ ላወጣ አመት ነበር መሀል ላይ ብዙ ነገር አምሹር አይተሃል ተምረሃል ሰው ሪስፖንስ አለ ምናምን እና ሶ ካስማሳ ማለዳ ላይ የሰራው ካስማሳ እና አሁን ደግሞ እዚህኛው አልበም ላይ ከሰራው ካስማሳ ምን የተማርከው ነገር አለ ለቹ ቶክ እዚህኛው አልበም ላይ ማለዳ? ይዘን ሰው ማይቀማው ንብረት ነው።
አፈር ለሚበላው ጉልበት ሞት ለአገር ባገር ድልወት ሁሉም እኩል በአክብሮት ሰላም ፍቅር ጤና ለኛ ድንቅ ብርቅ ባለም እኛ እውነት እውነት እሷም ለኛ ማለዳ ስራ ነው። ከነሱ ጋር ልተዋሉ ይቻሉ ማለዳን ካነሳው በኋላ ሁለተኛ የሚመጣው ሙዚቃ ምንድን ነው? ማለዳን ሰው ከሰማ በኋላ ወዴት ነው የሚሄዱት የሚለው ትልቅ ሀሳብ ነው። እኔ ራሴን ማስተዋወቅ የፈለጉት የነበረ እኔ ራሴን ሳስተዋወቅ ደግሞ ወጣትነቴን በዛው አስተዋውቃል ባለንበት ደረጃ በዛው አሳያል። የእኔ ሀሳብ ምንድን ነው? ሀገራችን ብዙ ሰዎች ውለታ ስለዋሉ እኛም የራሳችን ውለታ እንውላለን የድሮዎቹ ሰዎች በሚል እዚህ ከዛ አንጻር የማድረግ አቅማችንን ለማሳየት ነው። ቀና ልብ ላይ ገና ነህ ተብዬ ስለነበረ ገና እኔ ለመቼ በቃ እኔ ካሁን በኋላ ገና አይደለሁ ሰልፍ አደርጋለሁ አገለግላለሁ ካሁን በኋላ አችልም አስበሩ ነገር እኔ በቃ ምችል ከመሰለኝ ልሞክር። ያንን ካሳ በኋላ ሰዎች ብዙ አይነት አስተያየት ተሰጠ። ሙዚቃ ከመሰረቶች ስንሰራ ተሰምቶ የማያውቁ ስሜቶችን እኔም ተሰሙ እነሱን ነገሮች እዚህ ውስጥ ተካተው። ከዛ ውጪ ቅድም እሱ የምንላለው ቢብራር ሁሉ በደንብ ቢገለጹ ተብሎ የታሰቡትን ሀሳቦች በተለያየ መንገድ እዚህ ጋር ለመግለጽ ሞክሬያለሁ። ይሻሻል ያው ዞሮ ዞሮ አንድ ነገር ሊወራ የሚችል ሙዚቃ ሰዎችን ቢሰበስብ እዚህ ሰብስቦ ፍቅር እንዲሆን በቃ ውይይት እንዲሆን ደስ የሚል ጊዜ እንድናሳልፍ ስለዚህ ከሰላም ከፍቅር ከጤና ከዚህ አንድ ዓለም ከሚለው ሀሳብ ውጭ ሌላ ሊነሳ ይችል ግን ወደዛ እንዴት እንሄድ ምን አይነትን ሀሳቦች መላምቶች ናለ እንዲስ ብናረግ ይሻላል እንዲስ ቢሆን ያንን ሀሳቦች በተሻለ እዚኛው ላይ ለመግለጽ የሞከር ነው። ወደዛ የሚወስደንን መንገድ ሀሳቦቹ የተለያየ መንገድ ቴብል ላይ ጠረጴዛ ላይ እናስቀምጥና ሰዎች ላይ ያኔ ኢንተራክት ማድረግ እንጂ ከሰዎቹ ጋር መግባባት ሁለት መንገድ ይሆናል። ብቻ የዘፈኑ ሰዎቹ አያደምጡ እንግባባል አብረን እንጫወታለን ወሬ በዜማ ማስበው ይሄ እዚህ አብረን እንወያይበታለን እናወራለን። አንጻራዊ ሀሳቦች ጠረጴዛ ላይ መቀመጥ አለባቸው የሚመስሉ ሀሳቦች በዚህኛው በተሻለ ለመለስ ኖረን ዘመናት በዓመተ ምሕረት በእጅ ነፃን ጊዜን ስንጨባበት አምሮብን ጤና ሆነን አሜን ተመስገን። What a joy Africa when I see my people progressing and doing what's right. What a joy Africa when I see us in ጊዜ ደግሞ አልፎ ትንሽ ስራ ከሰራን በኋላ ደግሞ ጁሊየን ማዲ እዚህ መጣ። እዛ ትልቅ እድል ነበረ ከሱ ጋር ለመሳብ እና ስለምን እያነሳው እንደሆነ ስለምን አይነት ጉዳዮች እያወራው እንደሆነ ጠየቀኝ። በዛ ሰዓት እንግዲህ አንተ አባት ለእኔም አባት ነው እና እሱ የተናገረው ነገር ለዓለም ነው የተናገረው አፍሪካ አንድ ትሆንም ሲል አንድ ፍቅር እንደስ ሲል ያው ለሁላችንም ነው። የት አለ አንድ ፍቅር? የት አለ አንድ አፍሪካ? ስለዚህ አንድ እንደሆነን አድርገን ነው የማወራው። እንደሆነን አንድ ነን እና ምንድን ነው ሁላችንም ፈጣሪ አምሳያ ስለሆነ ፈጣሪ ከበላይ ሆኖ እኛን ያያል። ያ ደግሞ እኛን አንድ መሆን ስናሳይ ያ ነው በእሱ አምሳያ መፈጠር ማለት ነው። ስለዚህ ዓለምን አንድ ለተወሰነች ደቂቃ ዝም ማስባል አስባለሁ። ሁላችንም የዓለም ህዝቦች ዝም ስንል ያኔ ይሄ የፈጣሪ ነጸብራቅ ነው ማለት ነው። እሱም ዝም ብሏል። ሁላችንም ስምንት ቢሊዮናችንም ዝም ብለናል። ያ መስታወት ነው ማለት ነው። ስለዚህ በዚህ መሰረት ሙዚቃውን ስራ አልኩት። የመጨረሻ ቀን ነበረ ሰራ ነው ሄደ እንደዛ ነው የሆነው። ወጣ እንዳንቻ ማረበት ገኔም ገላ ሰው ተቃይቶ እስኪዳላ ያለ ይኖራል
መላ መላ ተሰራ ተገኘ ቤት የሞላ እንዳንቻ ባረበት የኔም ገላ ሰው ኑሮ ተቃኝቶ እስኪ ዳላ ያለ ይኖራል መላ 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 እንግዲህ ሰዋሰው ያው በአማርኛ ቋንቋ ውስጥ ስርዓት ራሱ አንድን ፊደል ከአንድ ፊደል ጋር አጠገብ ለአጠገብ ስናስቀምጥ ቃላት ይፈጠራሉ። ፊደል አንድ ብቻ አሁን ለምሳሌ ቀና ልብን ሰምታችኋል። ቀ አንድ ፊደል ብቻውን ቀጥ ብሎ ነው የሚቆመው። ምንም ማድረግ አይችልም፣ ቀጥ ብሎ ይቆማል። ልብ ሲኖር ቀልብ የሚባል ቃል ተፈጠረ ነው። ቀና ልብ አንድ ላይ ሲሆኑ ቀልብ የሚባል ነገር ተፈጠረ። ስለዚህ ቀ ብቻውን ፊደል ነው። ሌላ ግን ሲመጡለት ጓደኞቹ ወደ ቃልነት ይቀየራል። እዛ ሁለት ነጥብ ታስቀምጣለህ፣ ሌላ ቃል ትጨምራለህ። እዛ ይዘጋ ከተባለ በአራት ነጥብ ይዘጋል፣ ይቀጥላል፣ ወዘተ ከተባለ ነጥቦች አሉ። እነዚህ ነጥቦች ለምን ተፈጠሩ? ለመዳኘት ነው። እነዛን ፊደሎች ቃላቶች ለመዳኘት ነው። እና ነገሮች የራሳቸው ስርዓት ካላቸው ቅደም ተከተል ካለ እኛ ሙዚቃችንን ስንሰራ ሪትም ጠብቀን እንደምንሰራ እርስ በርስ ስንነጋገርም ስንጫወትም ያንን ቅደም ተከተል እንፈጥራለን ማለት ነው። አሁን እዚህ ጋር ሁላችንም ባለንበት ከእኛ እድሜ በላይ አንድ ሰው ቢመጣ ሁላችንም አንልም። ያን እሳቸው የሚሉት ካለ እሳቸው ቀጥሉ ካሉ ያን ቀጥላለን ማለት ነው። እዚህ በዛ አንጻር የሁሉም ሀሳብ የነሱ ዳሰነችን የካሩም ሁሉም አንድ ሀሳብ ነው። የእኛም ተመሳሳይ ሀሳብ ነው። ፍቅር፣ ሰላም፣ ጤና ይህም ብቻ